እንዴት ዋላችሁ? ሰላም ናችሁ? የዛሬ ቆይታችን አቃቂ አካባቢ ያለውን ነገር እናያለን። ኮኔክቲቪቲውን ነገ ጫካ አካባቢ እናያለን። ከዛ እንዴት እንደሚገናኝ እናስባቸው ነገሮች እንዴት መሬት ማስነካት እየሞከርን እንዳለን የጋራ ግንዛቤ እንይዝና አንድ ያለንበት እንድናቅ ሁለት ደግሞ የቀረ ካለ እንድንሞላ ሶስት ደግሞ በየዘርፋችሁ የምትጨምሯቸው ነገሮች ካሉ ብታክሉበት ምናልባት አሁን ከተሰራው በላይ የበለጠ ያማረ ሊሆን ይችላል በሚል ሳቤ እና አልፎ አልፎ እንደዚህ ጥሩ ስለሚሆን የተወሰነ ነገር እዚህ አካባቢ እናይና በየማሉ አስፈላጊ ሲሆን እኔ ገለጻ እያረኩላችሁ ጥያቄ ካለም እየተነጋገር እንሄዳለን። እዚህ አሁን እንሄድበት አካባቢ የምናየው ደሃ ተኮር ስራዎቻችን ከምን ተነስተው የት እንደደረሱ እና ከቢሮ ግቢ ሰፈር ያለው ነገር እንዴት ፕራክቲካሊ ሰውን እየነካ እንደሆነ ብናስፋፋው ብናባዛው ደግሞ ምን አይነት ውጤት ሊያመጣ እንደሚችል የምናይበት ይሆናል። ለኔ ግን ፐርሰናሊ እናንተም እንድታስቡ እንፈልገው እኔ የኢትዮጵያን ሪፎርም የማየው እዚህ ውስጥ ነው፣ እዚህ ሰፈር ነው። አዋሬ ስመጣ የኢትዮጵያን ሪፎርም ፊል አደርጋለሁ። ኢትዮጵያ ሪፎርም በትክክል የማይገነዘቡ ሰዎች እቺ ሰፈር ቢያዩ የኛን ጅማሮ የኛን አካሄድ እና የኛን ውጤት ለመገንዘብ የሚያስችል አስተማሪ የሆነ ሰፈር ይሄ ሰፈር ነው። ይኸው እዚህ ጋር እንደምታዩት ሁላችሁ ይታያችሁ ከሆነ አላቅም፣ ያቺ ቤት የሁለት እናቶች ቤት ናት። ምናልባት አንዳንድ ክፍል መኝታ ቤት ያላት በጣም ትንሽዬ ቤት ናት። የዛሬ 4 ዓመት የመጀመሪያው በክረምት ስራ የድሃ ቤት እናድስን የጀመርነው እዚህ ነው። እንግዲህ ሪፎርሙ በጣም አጀማመሩ ሃምብል ነበር። አጀማመሩ አጠቃላይ ፖሊሲዎች አይ በትምህርትም ይሁን በጤናም ይሁን በመንገድ ስራም ይሁን ሐሳባችን ነው ትልቅ እንጂ ጅማሯችን ትንሽ ነው። እዚህ ጋር ጀመርንና ሁለት እናቶች ወይም አንድ ፋሚሊ የሚኖርባት አነስተኛ ቤት በጣም አነስ ባለ ኳሊቲ የወሰደችው ጊዜ 3 ወር ገደማ ነው እና ይሄን ሰራን፣ ትምህርት ወሰድን፣ የህዝቡን ፊድባክ አየን። አመቱ ሙሉ አሰብንበት፣ ተዘጋጀንበት። በሚቀጥለው አመት ደግሞ እድገት የሰው ልጅ ተፈጥሯዊ ባህሪ ስለሆነ በዚህኛው አመት ካሰራው ትንሽ ሻል ያለ አንድ 5-10 ፋሚሊ ሊይዝ የሚችል እና G+1 እችኛዋ ታስታውሱ ከሆነ ዝም ብላ ልሙጥ ፍላት ቤት ናት አይደል? 2 ዩኒት ፍላት ቤት ናት እችኛዋ። ቀጥሎ ያለው ግን G+1 ሆኖ አንድ 10 ሰው አንድ 10 ፋሚሊ የሚይዝ ሊበዛ 10 ዩኒት ያላት G+1 ቤት ሰራ። ሁለት ነገር አለ እዚህ ጋር። ያቺኛዋ የወሰደችበት 3 ወር ነው። እቺኛዋም ልክ እንደዛው G+1 እና ትንሽዬ ሱቅና መኖሪያ ቤት አላት፣ ጥቂት ቤተሰብ ይዛለች። እሷም ስራ ሆና 3 ወር ወስዳለች። ሳይዟ ከፍ አለ። G+1 ሆነች እንጂ በጊዜ ስትለካ ሌላ ክረምት ወስዳለች። እኛ እያደግን አፈጻጸም እየተማርን ከአንድና ሁለት ቤተሰብ 5-6-10 እያደረግን ሄድን። ልክ እንደ ምን አስፓየር እንደምናደርገው ብልጽግና ማለት ነው። የሁለተኛ ዓመት አፈጻጸማችን በጣም በርካታዎቻችሁም ሰርታችኋል፣ ገንዘብ ያላቸው ሰዎችም እንዲሁ ሰርተዋል። ትምህርት ቀስመን በሶስተኛው ዓመት ደግሞ አደግን። የወሰደው ጊዜ ያው 3 ወር ነው፣ ክረምት ነው። የሰራነው ቤት ግን G+4 ነው። የረዳናቸው ሰዎች 50+ ናቸው። እዚህ ጋር በየአመቱ እኛ እያደግን የፎቁ ሳይዝ እያደገ ያስተናግደው ሰው እያደገ መሄዱ ብቻ አይደለም። እዚህ ሰፈር የሚኖሩ መጀመሪያ ቤት ስንሰራ የሴትዮዋን ቤት አፈረስን ሰራንላቸው። ያው ሰዎች እንደ ማንኛውም መልካም ስራ አመሰገኑ፣ መረቁ። በሚቀጥለው ደግሞ ያፈረስነው የሁለት ሰው ቤት ገደማ ነው፣ ያስገባነው 1-10 ሰው ነው። ያ ቦታ ያልነበራቸው ጎረቤቶችም ቤት አገኙ። በሚቀጥለው ደግሞ ያፈረስነው የሁለት ሰው ቤት ሊሆን ይችላል፣ ያመጣነው 50+ ሰው ነው። የዛ ቦታ ሰዎች ብቻ ሳይሆን ሰፈሩም መጠቀም ጀመረ ማለት ነው። ይሄ አካባቢ ላይ ምን ፈጠረ? ትረስት እየገነባ ሄደ። የሚያፈርሱት ይገነቡልን። አሁን ማታ ማታ እንቅልፍ የለም እዚህ አካባቢ። ላለፉት 4 ዓመታት እንቅልፍ የለም። ሰው ግን ኮምፕሌን ያደርግ ማታ ማታ ቆሞ ልክ እንደፊልም ያሰራ። የሚሰራው ለእኛ ነው ብሎ ስላመነ ስላሰበ ተባባሪ፣ ደጋፊ፣ አጋዥ
ያሁን በጣም እጃጥሮች ናቸው ገንዘብ የላቸውም ግን አዋጥተው ሰራተኞችን በጋርደው ምናምን ያበረታታሉ ስራውን ይሰራ ማለት ነው። ይሄንን ትረስት በሳይዝ ያደገ በመጥቀም ያደገ ትረስት ያደገ ሄደና በአራተኛው አመት ግን ሳይዙ ሄራሱ ቢሆንም ጡብ ያለበት ላይብረሪ ያለበት መሃል ላይ ትንሽ ሽማግሌዎች ቡና የሚጠጡበት የጋራ ኮመን ቦታ ያለው ሆኖ ጸዳ ያለ ቤት ነገር በርካታ ሱቅ ያለው ሆኖ ሰራን። በዚህኛው አመት እንግዲህ እዚህ ጋር የመጣው ቼንጅ ምንድነው? ይሄን ቤት ስንሰራ እዚህ ሰፈር ያለውን ሰው በሙሉ አስገባ ነበር እና ትርፍ ቦታ ማግኘት ጀመር ማለት ነው። ሰው እያስገባን ቦታ አገኘን። ይሄን ቦታ ስናገኝ ስፔስ ተጨማሪ አንዳንድ ደጋግ ሰዎች ረዱንና እስካሁን ታስታውሱ ከሆነ መጀመሪያ ክረምት፣ ሁለተኛ ክረምት፣ ሶስተኛ ክረምት፣ አራተኛ ክረምት ነው። እዚህ ጋር ስንደርስ ግን ክረምት አልጠበቅም። ኦልሬዲ ነፃ ቦታ ስለነበረን ብር ለመንና ጂ ፕላስ 12 እያንዳንዱ ለ60 ሰው ለ120 ሰው የሚሆን ሁለት ህንፃ እየሰራ ነው። እዚህ ጋር የሚገርማችሁ ነገር ያወራ ነው ይሄ ሰውዬ ጋር ያወራ ነው ግለሰቡ ጋር እንደ ወሬ ያወራ ነው። የመስቀል ቀን ምሳ ግብዣ ላይ ካወራን በኋላ ዲዛይኑን ጥናቱን ምናምን ጨርሶ እስከ መስከረም 28 29 ድረስ 10 ቀን ወሰደበት። በቃ ሳላጋነን መስከረም 30 ቁፋሮ ተጀመረ። ሲጀምር ከፍተኛ ድንጋይ ነበር ወታች በጣም የምታርፉት ሰምታችሁ ሊሆን ይችላል። 40 ቀን ባልሞላ ጊዜ ውስጥ ጂ ፕላስ 6 ደርሰናል። አሁን እንደምታዩት ሁለቱን ህንፃ ኳሊቲው ከዚህ ቀደም ከሰራነው ጋር አይገናኝም። ታች ላይ ስድስተኛ ደርሰን ታች እንደምታዩት ቻክ ይቀባል፣ መስኮት ይሰራል። አላማችን ባጭሩ 120 ሰው ማስገባት ነው። በሶስት ወር ውስጥ አንድ ፍላት ዩኒት የሰራን ሰዎች አሁን በሶስት ወር ውስጥ ጂ ፕላስ 12 መስራት ጀመር። ተማርን፣ ፍጥነትን፣ ኳሊቲን፣ ጥራትን፣ ተደራሽነትን፣ እምነትን አሳደግን። ይህን ከጨረስን በኋላ ምን እናደርጋለን? እዚህ ጋር የምታዩትን ሰፈር በሙሉ እናነሳና 120 ሰው እዚህ እናስገባለን። እዚህ ከደረስን በኋላ ሁለት ምርጫ አለ። እንዳሁኑ ሰው ካገኘን ሁለት ሶስት ፎቅ ከሰራን የቀረውን ሰብስበን እናስገባለን። ረጂ ካላገኘን ግን የፕራይቬት ሴክተር ራሱ አምስት ፎቅ ሰርቶ ሶስቱን ለራሱ ወስዶ ሁለቱን ለክፍለ ከተማ ቢሰጥ ግማሹን እኛ ዳህረዳበታለን። ሌላውም ቢሆን ሃውሲንግ ችግር ስላለብን የኢምፕሎይመንት ችግር ስላለብን እዛው እያለ ቢዝነስ ይሆናል ማለት ነው። ከቻልን እንዳሁኑ ሰው እዛው እየተካ እንሄዳለን። ካልቻልን ግን ይህንን ስፔስ ነፃ ያደረግነውን ስፔስ ሰው ቤት አግኝቷል፣ የተሻለ ቤት በሰፈሩ ሳይነቀል አግኝቷል። ቦታውን ግን ከቻል እና ገንዘብ ካገኘን በዚሁ መንገድ የተቀረውን ሰው እያገዝ እንሄዳለን። ካልቻልን ደግሞ በቢዝነስ አፕሮች እንቀጥላለን። ይሄ ጥይት ቤት ቤተ መንግስት ከተሰራ ጊዜ ጀምሮ ላለፉት 100 ዓመታት ጥይት ቤት የሚባል ወታደሮች የሚኖሩበት ቤት ነው። ያውም ቁፋሮ ታያላችሁ ውስጥ የምታስተውሉ ከሆነ በአዲሱ የፒፒ ስምምነት 1860 ቤት ዩኒት ጂ ፕላስ 20 መንደር ለመስራት ከግለሰብ ጋር ተስማምተን ስራው ተጀምሯል። ይሄ ቦታ 1800 ቤት ሲሰራ ስምምነታችን 600 ለመንግስት የሚሰጠው 1200 ሰው ይሸጠዋል። ይሄ ቦታ 7 ሄክታር ገደማ ነው። ወታደራዊ ካምፕ ነው። ያው እንደምታዩት ቁጭንጭላ ቤት ነው ያለበት። እኛ በሊዝ ብንሸጠው ምናልባት 1 ቢሊዮን 2 ቢሊዮን 3 ቢሊዮን አላቅም 5 ቢሊዮን ልናገኝ እንችላለን። አሁን በሰራነው ስራ ግን 600 ቤት ከሰውየው ወስደን ሙሉ ወጪ ሸፍኖ ሰርቶ ማለት ነው እያንዳንዱን ቤት አቨሬጅ 20 ሚሊዮን ብንሸጥ 12 ቢሊዮን ብር መሸጥ እንችላለን። ያን ብር በኢአይች አድርገን አንድ ቦታ አንድ ካምፕ አፍርሰን ብንሰራ ለሰው ሳንሰጥ በጣም ብዙ ቤቶች 12 ቢሊዮን ያወጣጣላችሁ፣ በጣም ብዙ ቤት መገንባት እንችላለን። ይሄ አንደኛው ምርጫ ነው። ሁለተኛው ምርጫ እኛ ድሃን ማገዝ እንፈልጋለን። 100 ቤት ለሰፈሩ ሰው ለድሃ ብንሰጥ፣ 100 ቤት ለፓርላማ አባል ብንሰጥ፣ 100 ቤት ለሚኒስትር ዴኤታዎች ብንሰጥ 300ውን እንደዚህ ለሶሻል ነገር ብናውለው 300ውን ብቻ ብንሸጥ 6 ቢሊዮን ብር እናገኛለን፣ ወይም 5 ቢሊዮን ብር እናገኛለን። በሊዝ እናገኝ የነበረውን ዋጋ እጥፍ እናገኛለን።
ያንን ገንዘብ ወደ ኢንቨስትመንት ቀይረን ሃውሲንግ ችግርን ፈታለን ኢምፕሎይመንት ችግርን ፈታለን ሰውም ከመንግስቱም እየወሰድን ከግሉም ወስደን እየሰራን በሚሄድበት ሰዓት ትረስት እየገነባን ምናስበውን ብልጽግና ምናስበውን ቼንጅ ለማምጣት የሚያስችል ፋውንዴሽን እንጥላለን። ያ ብልጽግና ባን ትውልድ አይገነባም፣ በብዙዎች መተካካት መደጋገፍ የሚገነባ ነገር ነው። እኛ ግን ፋውንዴሽን እንተዋለን። በተለያየ ሀገር እስካሁን ሲሄድ ኦብዘርቭ ያደረኩት ነገር ትክክለኛ መንገድ ነው ተከትለን ያለን ገብቶናል። ተመልከቱ፣ ቺ ፍሬንድሺፕ ይሄ ሁሉ ህንፃ ወለደች። ይሄ ሁሉ ከዛ ጀርባ የምታዩት ህንፃ ምናልባት ከሁለት ዓመት በኋላ አንዱ ቢዩቲፉል ኤሪያ የሚባለው ያ ኤሪያ ነው። መንገዷን ጽድት አድርገን አስፋልት አድርገን ወክወይ ካደረግን ልክ አውሮፓ አንዳንድ ኮዚ ቦታ የምናያቸውን አይነት ሰፈር እዚህ እናገኛለን። ይኸው ተመልከቱ፣ ዩኒቲ ፓርክ ታውቃላችሁ፣ ሳይንስን ፍሬንድሺፕ ምናምን ታውቃላችሁ። ከዚህ ቀደም ሳወራት አስታውሱ ከሆነ እንዴት ተገናኝቶ እንደሚሄድ ታዩታላችሁ። ከእንጦጦ ጀምሮ እንዴት መጥቶ እዚህ ፍሬንድሺፕ እንደገጠመ አሁን ላሳያችሁ የፈለግኩት ከውጭ ጉዳይ ጀርባ ከሳይንስ ሙዚየም እናገናኛ ያልኳችሁ፣ ተመልከቱ። እንደዚህ አይነት በጣም ሰፊ ቦታ ሆኖ ተሰርቷል። በ15 ቀን ተአምር ታያላችሁ። ወክወዩ ሁለት መኪና ያሳልፋል እንደምታዩት። ምክንያቱም እዚህ ጋር የምንፈልገው እኛ ሃይ ትራፊክ ጃም ሳይሆን ሰዎች እንዲንቀሳቀሱበት ስለሆነ ግሪነሪ ያለው ከዛ ወክወይ ያለው መንገዱን በጣም ሰፊ ነው። እዚህ አካባቢ እንደምታዩት እስከ ማዶ እስከ ፊንፊኔ ጀርባ ያለውን በሙሉ ፓርክ ያደርግነው ነው። ቤቶች ነበሩ፣ ቆርቆሮች እያፈረስን ዛፍ እንተክላለን፣ ሳር እናደርጋለን። ከዛ ጫካ ጋር እናያይዝና ኦል ዘ ወይ ጫካ ሆኖ ይመጣል። እዚህ ጋር የፖሊሶች አለ እንዲነሳ እየተነጋገር ነው። ይሄንን ፓርክ እናደርጋለን። ምን ማለት ነው? አንድ እንግዳ ሸራተን ቢያርፍ ዝም ብሎ በእግሩ እኛ እንደምናደርገው ውጭ ሀገር በእግሩ በዚህ ጋር መጥቶ ፓላስ ቢሄድ ፓላስ ግቢ በጣም ነው የሚያምረው። በቀጭን ብቻ ሰፈር አይቶ ያው የኛ ልክ ያቆሻሻውን ትንሽ ከፍ ያ ነገር ያስባል። አደባባይ ለማፍረስም እንደዚህ ሽምግልናና ንግግር ያስፈልግ ነበረ። አደባባዩ የኛ ነው፣ ግን ማፍረስ ችግር ነበር። አሁን እንደምታዩት በጣም ሰፊ ቦታ ሆኗል። እቺ ቦታ የምታዩት እስከዛሬ ሳምንት ወይ 10 ቀን ገደማ እዚህ ድረስ አፍርሰናል። እቺ ሽጣጣዋ ቦታ ላይ የሳይንስ ሙዚየም አጥር ሆና ያቺ አረንጓዴው አጥር ወደዚህ መጣ፣ ታስታውሱ ከሆነ ወደዚህ ጫፍ ደርሳ ተመልሳለች። ግን ሾጣጣ ናት፣ ሰው የማይገባባት የሳይንስ ሙዚየም እንደምታዩት መግቢያ ቦታም የለው። ለምን አድርገን አጥር እንደያዝ ነው ግልጽ አይደለም። አጥሩን አንሱትና ቀጥታ ይሁን እቺ ቦታ 5-6 ዛፍ ተክለን እንዳንተ ያርገን ሰው ተቀምጦ እዛ ሆኖ አሁን ሙሽሮች ምናምን ሲያልፉ ይሁት በስትሬት እንዴት እንደሚያምር ዛፉን ተመልከቱ። እንደዚህ ነው እኮ አለም ያምራል። አሁን እያያችሁ ነው። ይሄን ውበት የምናየው ግን እዚህ ጋር መቀመጫ ብናገኝ ነው። ዝም ብለን እየነዳን እናልፍ ከሆነ ልናየው አንችልም። እቺ ፈርሳ የደረደሯት ነው። ሳር ይተከላል፣ ዛፍ ይተከላል። አሁን ሪቨር ሳይዱ መጥቷል ፌስቱ ድረስ። ግን እናንተ ፌስቱ ብትገቡ ወክ አድርጋችሁ ፍሬንድሺፕ ብትሄዱ ወክ አድርጋችሁ በዚህ ወጣችሁ በዚህ ጋር ብታልፉ ሸራተንን ተውትና ፓላስ ብትደርሱ ከፓላስ ወደ መስቀል አደባባይ ብትሄዱ ኮኔክቲቪቲውን ተመልከቱት። በቀለለ መንገድ ሰው በወኮይ ብቻ ሀገር እየቀየረ ይላል። ምን ካደረገ ስፔስ አይቶ ከከፈተ ካጠር አይደለም እየገደለን ያለው አጥር ነው። ይሄ ዳገት ታያችኋል። አሁን ገጣጣ ነው አለ ምንም ሊሆን አይችልም። እንደምታዩት ሻርፕ ነው፣ አይመችም፣ አፈሩም አይመችም። አሁን የገባን ድሮ ድንጋያማ እንዴት ሊሰራ እንደሚችል አናውቅም። አሁን ግን በስራ ሂደት ትምህርት ስላገኘን በቃ ወደ ሰሜን አካባቢ ያለው የኛ ሀገሮች ድንጋያማም ቢሆኑ ምንጣፍ ማስመሰል እንደሚቻል ገብቶናል። በየቦታው እንድታስተውሉ የምፈልገው ወጣቶቹን ነው። አሁን ስለ ኢምፕሎይመንት ሲነሳ በየቦታው ስራ አለ። ነገም በምታዩት በየቦታው ወጣቶች ይሰራሉ። ቀን አይደለም ማታም ይሰራሉ። ምን ማለት ነው? ቀንም ማታም የሚሰሩ ሰዎች፣ የሚንቀሳቀሱ ሰዎች እየተፈጠሩ ነው። መናቅ የለብንም። እዚህ ጋር 100 ሰው ካለ በሚቀጥለው 100 ሰው ካለ ያ ተደምሮ ነው በሀገር ደረጃ ያለውን እድገት የሚያሳየው። የዳታ አሰባሰብ ችግር እንደተጠበቀ ሆኖ ግን በየቦታው በሚሰሩ ስራዎች አንደኛ ኢንፍራስትራክቸር ነው ቫልዩ አድ ያደርጋል። ሁለተኛ ኢንቫይሮንመንት ነው፣ እሱም ቫልዩ አድ ያደርጋል። ሶስተኛ ኮኔክቲቪቲ ነው፣ ከአንደኛው ጫፍ ሌላኛው ጫፍ መሄድ ነው።
ይሄን ለማድረግ ግን የመንግስት ቤት የውጭ ጉዳይን የፍንፍኔ ሬስቶራንትን ቦታ ማፍረስ የምንችል ሰዎች ሪቨርሳይድ አከባቢ ቤት ሰጥተናቸው እንኳን አፍርሰን መስራት 3 አመት ፈጅብን ከባድ ነበር። አሁን ድልታ የፈለኩበት ዋናው ምክንያት የተከበራችሁ ሚኒስትሮች በጣም አቅላችሁ እንዳታዩት አንድ እንግዳ የመቀ ተቀብሎ ሸራተን ቢያሳርፈው ማታ ወደዛም ቢያይ ፍሬንድሺፕ ነው ወደዚህም ቢያይ እንደዚህ ነው ፍለፊትም ሳይንስ ሙዚየም ነው ከመጣና ቤተ መንግስት ከገባ ደግሞ እዚሁ ሲተሰራ ያለው ነገር በጣም በጣም ኢምፕረሲቭ ነው ባይ ዘ ወይ በጣም ኢምፕረሲቭ ነው እዚህ ሬስቶራንቶች አሉ ኮፊ ሾፖች አሉ ሚታይ ነገር አለ እዚህ ገብቶ ያን ያያል ይሄንን ሰውዬ በማግስቱ አድዋ 00 ወስደን ታሪካችን ጻልታችን ለምን እናሳየው ካድዋ 00 አውጥተን እራት እዚህ ብንጋብዘው እና ቦሌ ብንሸኘው ከዚህ ቀደም ለኢትዮጵያ የነበረውን ግንዛቤ ይዞ አይሄድም እኛ ሁላችንም ሰው አገር ሄደን ኢምፕረስድ ምን ነው በእንደዚህ አይነት ስራ ስለሆነ እኛም ሀገር ቦታው ይያለ የሚሰራ ሰው ይያለ ኢንቫይሮንመንት የተመቸ የሆነ ሳለ እኛ ባለብን የእይታና የፕራዮሪቲ ጉዳይ ምክንያት ወደ ኋላ ይቀራል። በቢሮ የጀመርነው በግቢ የጀመርነው እንዲህ ከተማውን እያደረገ ሲሄድ ይሄም እየተባዛ ሀገር እያደረገ ሲሄድ 10ም 15ም 20ም አመት ይውሰድ በትውልድ መካከል የምናስበውን ኮኔክትድ የሆነ ሀገር የመፍጠር ፓወር አለው። እኛ ስንጀምረው ትችቱ ይኖራል፣ ገንዘብ የለም፣ ጊዜው ያንሳል፣ መግባባት ይጎላል። ግን የኛ ልጆች ሞር ቶሎ ፒክ ስለሚያደርጉ ከኛ በበለጠ አሳምረው አስውበው አስበልጠው ይሰራሉና መጀመሪያ ያለውን ቻሌንጅ ማየት ያለብን ሁልጊዜ ስንቀድ ከባድ ነው። ኢትዮጵያ ውስጥ ባለፈው እንዳነሳሁት ፊልም ቤት ሲጀመር ችግር ነበር፣ ሬስቶራንት ሲጀመር ችግር ነበር። ምንም ነገር ተቀብለን አናውቅም። ሌላው ቀርቶ እምነቶችም አሁን እዚህ ካልሞትንላቸው የምንላቸው እምነቶችም ሲመጡ አልተቀበልናቸውም። እኛ እንደዚህ ነን፣ ቶሎ አንቀበልም። ጥሩ ነው። ኢትዮጵያውያን ግን ከተቀበልን በኋላ ደግሞ የማጽናት የማቆየት ነገር ደግሞ የተሻለ ባህል አለ። እዚህ አሁን እናንተ ኢትዮጵያን እየመራችሁ ያላችሁ ሰዎች የተጀማመረውን ነገርና ያለብንን ቻሌንጅ የወደፊት ተስፋችንን ማየት ያለባችሁ ምንም እንኳን ፈታኝ ነገር ቢሆን አሻራችን እያስቀመጥነና እያያያዘን ከሄድን ሰዎችን በተግባር የመቀየር አቅም አንድ ይፈጠራል። ሁለተኛ ያዩ ሰዎች እያገዙ እየደገፉ ይሄዳሉ። ምን አየን? መጀመሪያ ደሃን ያገዝንበትን ቦታ አየን። ካለ ህዝቡ ድጋፍ ካለ ሰው ድጋፍ ሊሰራ አይችልም። ደግፈውን ነው ያሳካ ነው። በጣም ደስ የሚል ቼንጅ ነው፣ ግን ደግፈውን ነው። ሁለተኛ ከመንግስት ቦታ ቆርጠን ኢንፍራስትራክቸር ሰርተን ያገናኘናቸውን የመንግስት ቦታዎች ቀየርናቸውን አየን። ያን ቀይረን ግን ለኛ አላልን፣ ህዝቡ ይገልገልበት ነው ያልነው። ያም ህዝቡ ሞር ታሪኩን እንዲያቅ፣ ባህሉን እንዲያቅ፣ ትናንትናውን እንዲያቅ፣ አፕሪሼት እንዲያደርግ ያግዘዋል። ሶስተኛ ከግለሰቦች የወሰናቸው ቦታዎች አሉ። ለምሳሌ ከሚድሮክ ያን ቦታ ለግለሰብ አልሰጠንም፣ መልሰን አልምተን ሸራተን ቫሊዩም ከፍ እንዲል አካባቢው እንዲቀየር ህዝብ እንዲገለገል ነው ያደረግነው። ይሄንን ነገር መልቲፕላይ እያደረግን መሄድ ሀገር ለመቀየር ያለውን ዋጋ እንድንገነዘብ ከዚያም እንድንማር ያግዛል። ቦሌ መንገድ በነገራችን ላይ የቆሙ ህንፃዎች ነበሩ። ግለሰቦቹን ከተማው አነጋግሮ የማይሰሩ ከሆነ እርምጃ እንደሚወስድ ነግሯቸው ብዙ ቦታ እንደምታዩት አጥር አለ፣ ማፍረስ አለ፣ ተጀምሯል ስራ። ታስተውሉ ከሆነ በሚቀጥሉ 3 አመታት አብዛኛው ቦሌ መንገድ ላይ ያለው ህንፃዎች ያላለቁ ያልቃሉ፣ ይጀምሩም ያድግ ይፈጥናሉ የሚል እምነት አለ። ፕራይቬት ሴክተር እንቅስቃሴ የሰሞኑን እንዳነሳሁት በጣም ከፍተኛ የሆነ ዲስፐርስመንት ገንዘብ ያለው ለፕራይቬት ሴክተር ነው። እንደሚባለው የፐብሊክ ኢንቨስትመንት ሼር የበዛበት አይደለም አሁን ያለው ሁኔታ። ያ የሆነበት ምክንያት ያው የልማት እንቅስቃሴው በብዙዎች ካልታገዘ ማደግ ስለማይችል ነው። ፕራይቬት ሴክተሩን ግን ማርካት አንችልም። የኛ አጠቃላይ አቅምና የፕራይቬት ሴክተሩ ዲማንድ በጣም ተራርቋል። ድሮ አንድ ፎቅ ያለው አሁን 15 ፎቅ የሚሰራው፣ አንድ ፋብሪካ ያለው በርከት ያለ ቦታ ይሰራል። ሰፊ ፍላጎቶች አለ። ይሄ ወደ አቃቂ ያለው መንገድ ነው። አሁን ለጊዜው ጋፕ አድርገን ነው ነገ በምናየው ታያላችሁ።
የድሮውን የቀለበት መንገድ ድሮ የተሰራውን እያነሳን ያለ ነው። እንግዲህ ድሮ በማላቀው ምክንያት መንገድ መሸንሸን ፋሽን ኢትዮጵያ ውስጥ አለ። መንገዱ በጣም ሰፊ ነው እንደምታዩት፣ ግን ተሸንሽኖ መሀል ላይ የሌለ ኮንክሪት ጠፍጥፏል። ብረት አለ፣ ብረት ውድ ነው፣ ኮንክሪት ውድ ነው። ለምን እንደዛ እንደሚደረግ አላቅም። አሁንም ቀጥሎብን በምንሰራቸው መንገዶች በሙሉ እንደዛ ችግር አለ። መሀል ላይ ሲሚንቶ አላይታችሁ ከሆነ አላማው ግልጽ አይደለም። ብዙ ዓለም የምናየው ሰፋፊ መንገድ ነው፣ እኛ ጋር ደግሞ ተሸነሸነ። እሱን ለመቀየር ቀለበት መንገድ እያፈረስን ነው። ከመገናኛ ያለው ፈርሷል። ከዚህም ታያላችሁ ተወሰነ የፈረሰ አለ። አሁን ዋናው ግን በአቃቂ መስመር የተደረገው አንደኛው ባይፓስ ነው። ይሄ ብሪጅ የምታዩት ባይፓስ የሚጨናነቅ አካባቢ ነበረ። እዚህ ጋር ኢምፔሪያል ጋር አንዳንድ ተገምቶ አልቋል። ወደ ለቡ አካባቢ ይሄኛው አልቆ ለትራፊክ ክፍት ሆኗል። አዲስ አበባ ላይ አሁን ከ1000 ኪሎ ሜትር በላይ መንገድ ይሰራል አዲስ አበባ ውስጥ ብቻ። ባይ ዘ ወይ ይኸውላችሁ፣ በዚች መንገድና በዚች መንገድ መካከል 100 ኪሎ ሜትር እንኳን ማለት ነው 100 ሜትር እንኳን አትሆንም ስፋቷ። እዛ ጋር ታቸው ሃይዌ አይደለም። አሁን እዚህ ጋር ሌላ ሃይዌ አለ። ይኸው እዚህ ስር ማለት ነው። እዚህ ጋር እያቸው አይደለም፣ በዛው ስታንዳርድ እዚህ ጋር አለ። ይኸው ይሄ ሁለቱ ያለቀ የዛ ሁለቱ ነው። ወኮይ ገና ይሰራ እንደምታዩት በዚች ዲስታንስ ውስጥ ቱሌን ያለው አራት አራት መኪና ያለው ነው የተሰራው። ዋና ፍላጎቴ በየሰፈሩ የሚያገናኙ ግን ሰፋ ሰፋ ያሉ መንገዶች በስፋት ተሰርተዋል። ይሄ አንደኛው ባይፓስ ነው። ታች መኪና ይስተናገዳል። ግሪነሪም በተወሰነ ደረጃ ታሳቢ ያደረገ ነው። ባለፈው ዓመት ታስታውሱ ከሆነ መንገድ ቆሞ ጭቃ ምናምን ተብሎ የነበረው ቦታ አልቆ ክሎዝ 30 ኪሎ ሜትር የሚሆን ሃይዌ ተሰርቷል በአንድ ክፍለ ከተማ ብቻ ማለት ነው። ይሄ ያለቀው እስከ እዚህ ወር ድረስ ነው። ገና ያላለቁ ስራዎችም አሉ። አቃቂ ያለው ሳይዝ አሁን ብንበረታና ብንሰራ ግማሽን አዲስ አበባ መውሰድ ይችላል። ታያላችሁ፣ ቦታውን በጣም ሰፊ ነው። እንደዚህ እንደ ከተማው ሻቢ ነገር ብዙ የለውም። ሊትል ነገር ሰርተን የሚያምር ከተማ መሆን ይችላል። ይህን ያመጣው የመንገዱ አሰራር፣ ግሪነሪ ፎከስ መደረጉ፣ ቤቶች በንጽጽር ዲዛይን የታከለበት መሆናቸው፣ እዛ ውስጥ ደግሞ በጣም ቤዚክ የሚባሉ የፐብሊክ ኢንቨስትመንቶች አቃቂ ብቻ አሉ። አስቱ ዩኒቨርሲቲ አለ፣ ሪሃብሊቴሽን ሴንተር በጣም ትልቅ ካምፓስ አለ። አላስገባችሁም፣ ትልቅ ካምፓስ በዚህ ዓመት የሚያልቅ እየተሰራ ያለ የብላይንድ ስኩሉ ብርሃኑ ማየት አለብህ። ክሎስ 300 400 ሰው የሚይዝ ደንበኛ ኮሌጅ ነው እሱ፣ በጣም ትልቅ ነው። ስታዲየም አለ አቃቂ ውስጥ የሚሰራ የስታርታፕስ ለመላኩ የሚሆን ደግሞ ልክ እንደ ኢንዱስትሪያል ፓርክ ሆኖ ስታርታፕስ ገብቶ የሚሰሩበት ለመፈሪያት የሚሆን ደግሞ በጣም ትልቅ 7 ቢሊዮን ብር ነው የሚወጣ ባይዘ ለኢንዱስትሪያል ፓርኩ የሚሰራ አለ። እንግዲህ ይህ ማለት አገር ነው። በፈለግከው መዘኛ ዩኒቨርሲቲ ካለ ኮሌጅ ካለ ትምህርት ቤት ካለ የአንድ ቦታ እንትን አይደለም። ይሄንን ነገር በየሰፈሩ እያሰፋን በምንሄድበት ሰዓት ምን አይነት አዲስ አበባ ልንፈጠር እንደምንችል ያመላክታል። ብዙ ጊዜ በድፍረት አዲስ አበባ ይቀየራል ምናምን ብዬ ነው የምናገረው። ዝም ብዬ አይደለም፣ እንደሚቀየር አይቻለሁ፣ መጥቻ አይቻለሁ፣ ይህን ተቀይሮ አይቻለሁ። ነገም ታያላችሁ። እነዛን ዶቶች ማገናኘት ከቻል ፕራይቬት ሴክተሩም ደግሞ እየገባው በሙሉ አቅም እየሰራ በሚሄድበት ሰዓት በአጠረ ጊዜ ውስጥ ከተማ ሊቀየር ይችላል። እኛ እንደምንችል ዶቶች እንዴት እንደምናገናኝ እንዴት ኔቸርን ከልማት ስራዎቻችን ጋር እንደምናያይዝ ብቻ ማወቅ አለብን። አሁን ያለው የአርባናይዜሽን ፍልስፍና ግሬ ቱ ግሪን ነው። በኮንክሪት ብቻ ሳይሆን ኮንክሪቱም ሸፍኑ ግሪነሪ ቅድም እንዳየነው ማለት ነው። ግሬ ከሆነ ኢንቫይሮንመንት ያበላሻል፣ ኤኮሲስተም ያበላሻል። አትራክቲቭ አይደለም፣ ኤስቴቲካሊም ለማየት አይመችም። ግሪን ከሆነ ግን ለብዙ ለኔቸር ይመቻል፣ ለሄልዝም ይመቻል የሚል እምነት ስላለ ያንን አዘ ሌት ካመር አድቫንቴጅ ያንን ፍልስፍና ወስዶ አፕላይ ማድረግ ያስፈልጋል ማለት ነው። ያ አዲሱ ባለፈው ፓርላማ የጠየቁኝ የቆመው መንገድ ከዚህ ጀምሮ እስከ አቃቂ እስከ ዩኒሳ ያለው የቻይና መንግስት ፋይናንስ የሚያደርገው ነበር። ዲስፐርስመንቱን ሲያቆም ቆሞ ነበር መንገዱ እና ከፍተኛ ምሬት ነበረበት እና ከሌላ ሶርስ ተበድረን ነው መንገዱን የሰራ ነው። አሁን አልቋል። በጣም ነው የሚያምረው ለመናገር እዚህ አካባቢ ያለው ነገር እንድታዩ የፈለኩበት ዋናው ምክንያት
የአንድ ሶርስ ኦፍ ፋይናንስ ይዘጋ ዘግተ መቀመጥ ሳይሆን አልተርናቲቭ ፈልጎ መስራት ያለው ፋይዳ ሁለተኛ ማየት አለብን እዚያ ከባቢ ከተማውን አግዘን በሃውሲንግም በሆነ መንገድ በኢንዱስትሪም ስራ بنሰራ የሆነ አዲስ ካልቸር መፍጠር የሚያስችል ነገር እንዳለ ያሳያል መኪናው ካልተመቻ አላቀም እንጂ በኮብራ አሁን ምንበት ሩት ውድ ቀስት ነዱ በፍጹም ኢትዮጵያ አይመስልም በጣም ነው የሚያምረው አይታችሁም ታቁሶች ካላችሁ ማለት ነው ይሄን ነገር በዚህ ብቻ አይደለም በስ ኤምሲም እንደዛ ነው በቡራዩም እንደዛ ነው ነገ በጫካም ታዩታላችሁ ግን ገብቶን እንምራው ዝም ብለን አሁን እንደሌላ ሰው ምን ሰማ ሳይሆን የሚቀየሩ ነገሮች እንዳሉ ፈተናችንም ብዙ እንደሆነ ገና ያለፈነው ጉዳይ አይደለም በጣም ጣጣው ብዙ ነው ግን ሆፖች ስላሉ ዶቶቹን አብዝተና አፋጥነን እንዴት እናገናኝ የሚለውን ነገር ሁላችሁም ማሰብ እንድትችሉን ጭምር ትንሽ ወክና አርገና ይሄ መንገድ ለትራፊክ ክፍት ሆኗል አሁን የተሰራ ነው ግን ክፍት ሆኗል ይሄ ወደ 200 ምናምን ነው ብሪጁ እንደገና ደግሞ ታች የምታዩት አገናኞች አሉ ባይ ዘ ወይ አሁን ኢትዮጵያ ውስጥ ብሪጅ ላይ ስንሄድ ሚኒስትሮቹን ጭምር እንደዋዛ ማየት ጀምረናል እንደዚህ አይነት ብሪጅ የሚባል አናቅም ነበር እኛ ቱ ወይ ሁለት መኪና የሚያሳልፍ በዚህ ርዝመት ብሪጅ ካልቸሩ ሙቀቱም አልነበረም አሁን ግን በዚህ አመት ይሄን አንድ ተመልከቱ የቀድሞ አይታችኋል በኋላ ሳያያችኋለሁ እዚች ቦታ ብቻ 4 5 6 ልጆች ግን ቱ ወይ ናቸው እንደዚህ ተሰሩት አሁን ምንድነው ቀጣይ መሆን ያለበት ቻሌንጅ ያደረግናቸው እናንተም ታስቡበት ይሄ ቦታ እንዲህ ክፍት መሆን የለበትም መሃል ላይ ሰስፔንሽን በብረት ነገር ሰርተን ትንሽዬ አፈር አርገን ግሪን ብናረጋው አሁን እዛ ጋር ምናየውን ግሪን ይዞ ይወጣል ምክንያቱም ኤስቴቲክ ወሳኝ ነው ዝም ብለ ጠፍጥፈ ይሄ ግሬይ ነው ግሬ ዴቨሎፕመንት ነው ወደ ግሪን ካልተቀየረ ግን ቢዩቲፉል አይደለም ይሄ ግን ግሪን ቢሆን እኛ እናቃለን እንጂ ሰው ሴንስ አያረግም በቃ ትልቅ መንገድ ትልቅ አካፋይ ግሪን እንዳለን ነው የሚያስበው ጭንቅላት ደግሞ የነገርከውን አጋ ነው የሚቀበለው ያን ያየ ልጅ ሌላ ለምን አልሰራም ይላል ግን ይሄን ያየ ሰው ሊፈራ ይችላል ሊደነግጥ ይችላል ለእይታ አይመችም አልፎ አልፎ ለኢኖቬሽንም ከልካይ ሊሆን ይችላል እዚህ ጋር መሀል ላይ ብረት አድርገን ሰስፔንድ ብረት አድርገን እዛች ማዶ ድረስ እዛም ግሪን ነው እዚህም ግሪን ነው ኦል ዘ ወይ ይህንን ሳር ብንወስደው ታች ነው ሰስፔንድ ይሄ ታች እኮ አለ ይሄ መሀሉን ነው የምልህ መሀሉ ሳር ታረጋዋለ ታች ደግሞ ጥላም ይሆናቸዋል ተጀመረ እኮ ይኸው ቢዝነስ ማ ይጀምራል መቼ ቀራል አሁን ስንሄድ እንድታስተውሉ የምፈልገው ነገር ከዚህ ጋር ጀምራችሁ በኋላ ዞሬ እስከማወርዳችሁ አካባቢ ድረስ ነንስቶፕ ሳር ተክለናል ነንስቶፕ ዛፍ ተክለናል ተመልከቱ ዛፉን አሁን አይታይም ይሄ ከአንድ 3 4 አመት በኋላ ምን አይነት ቦታ እንደሚሆን ይሄኛው ሰው ያኛውን አያየው በመስመር በሂሳብ ተሰርቷል በጣም ትላልቅ ዛፍ ነው ኦል ዘ ዌይ እናየዋለን ይሄ የተሰራ በዘንድሮ ክረምት ነው ነሐሴ ስመጣው አልነበረም ከነሐሴ በኋላ ባለው ለዚህ ነው አሁን በደንብ ያለው ሳሩ ከዝናብ በኋላ ነው አፈር እያደረጉ ነው ውሃ እያጠጡ ነው በደንብ ሜንቴን አድርገን አፍተር 3 4 ይርስ በጣም ግሬስፉል የሆነ ግሪን ኤሪያ ያለው የማያሳፍር መንገድ ይሆናል ማለት ነው አሁን ካልተተከለ ግን አይሆንም በነገራችን ላይ አብዛኛው የከተማችን ሰው በሲኤምሲ መንገድ ያለውንና በሳር ቤት ያለውን ነው እንጂ ይሄ ገና አልቋል ስላላሰበ ብዙ አይጠቀምበት ክፍት ነው መንገዱ ይሄኛው በንጽጽር ወደፊት እያወቁ ሲሄዱ ይጠቀማሉ ያስባሉ ሁለተኛው እንድታዩ የምፈልገው ነገር እዚህ አካባቢ ተመልከቱ ወክ ወይውን ባይክ ሩት አለው የባይክ የተሰራ ኮንክሪት አለው ወክ ወይ ያለው በጣም ከከተማው ከዛኛው ከተማ የሚለየው ነገር ከወክ ወይ በኋላ ቤቶች የተሰሩበት ቦታ በጣም ስፔስ አለው አሁን ደህነት ስላለ አሳምረን ሲምለስሊ ክሊን አይደለም ለጊዜው ግን ልክ ውጭ ሀገር እንደምናየው ከመንገድ ውጭ አሁን በየበረንዳው ፓርኪንግ ምናምኖች ያሉ ጠራ ያለ ቦታ ቢሆን ስፔስ አለ ይሄን ፒያሳ አታገኝም መርካቶ አታገኝም ከተማ ውስጥ የለም መንገዱ ሰፊ ነው እንደምታዩት ወክዌው ሰፊ ነው መሃል ላይ ትልቅ አካፋይ ግሪነሪ አለ ዳርና ዳርም ዛፍ መትከያ አለ ከዚያ ባሻገር ግን ይሄ አጥበቀው አሁን ይሄ ያጥር ያለበት በጣም ሰፊ ስፔስ ነው አሁን ዛፍ ተተክሎበታል እንደምታዩት ዛፉ መልካም ነው ከዛም ውጭ ሐሳብ ቢኖር ቦዝ ሌፍት ራይት ስፔስ አለ ይሄ ውጭ ሀገር ስንሄድ የምናየው ራቅ ራቅ ብሎ የምናየውና የምንቀራው ነገር እዚህ ተጀምሯል እንዳይበላሽ ግን የእናንተ አይን ጠይቃል ግንባታ ስታዩ ምንድነው ያጥር ይፍረስ ያጠበበ ነው ካላል ነው በስተቀር በየቦታው ይሄን ማን ጠይቅ ከሆነ ከተማው ብቻውን
ሊመራው የሚችለው ሀገር አይደለም። ይሄ መታየት ሳርና ዛፍ እኔ ለከንቲባ ሳይሆን ለአቃቂ ከተማ ሳይሆን እያንዳንዱ ወረዳ ደውለት ነው። ለእያንዳንዱ ወረዳ ኃላፊ ደውዬ ያንተ ነው ዘገየው አንተ አልተከልክም እንትና ተክሏል ይያልቁ ነው ይተከለው። ያን ካደረግን በስተቀር ከተማው ይስራው ብለን ብንተው አንደኛ በጣም ሰፊ ነው ከተማው፣ ሁለተኛ በጣም ብዙ ሌባ ነው ያለው፣ በጣም አውስብስብ ነው ሌብነቱ አይችሉትም። ሁላችን ግን ስንለያየን እዚህ ጋር ምንድነው እዛ ጋር ምንድነው ብለን ምንጠይቅ ከሆነ ያያሉ ይጠይቃሉም ስለሚሉ እነሱም ኮንሸስ ይሆናሉ፣ እኛም ሳይጠፋ ሳይበላሽ ለመታደግ እንችላለን። ዋናው እንድታዩን ፈልገው የመንገዱን ስፋት ወኮዩን አካፋዩንና ስፋቱን ነው። ይሄ እስር ቤት የነበረው ነው። አሁን አጥሩን ሰርተናል እና አሁን አጥሩ ላይ ወይ ግሪነሪ ወይ ስዕል ቢሆን ወክዌው ከአጥሩ ላይ በጣም ሰፊ ነው። የታችሁ ከሆነ ሰው ሳይክል ነዳ ይችላል፣ ወክ ሊያደርግ ይችላል። እስር ቤቱ አይረብሸውም። በቂ የሆነ አጥር የራሱ የመንገዱ አካል ተደርጎ ተሰራለት ነው። ኮንክሪት ነው። ምርጥ ግቢ ሆኖ እስረኛውም ሳይደብረው እኛም ሳይደብረን በሰላም አብረን መኖር ይችላለን ማለት ነው። ይሄ መንገድ ታዩታላችሁ። ይሄን በጣም ትልቅ ካምፓስ ለሴቶች የሚሰራው ማለት ነው። ትልቅ ዩኒቨርሲቲ በሉት በቃ ትልቅ ግቢ ነው። ጉዳና ሳዳሪ ምናምኖች መጥተው ትምህርት ሰልጥና ስልጠና ወስደው ማደሪያ ያለው የሚወጡበት መዝናኛ፣ ኳስ፣ ሁሉ ነገር ያለው በጣም ትልቅ ግቢ ነው። ከሱ ስታልፉ ደግሞ የፈስቴዲ ብላይንድ ስኩል አለ። ቤስት ኮሌጅ በቃ ቆንጆ ጽድት ያለ ኮሌጅ ውስጡ ግንባታው ምናምን ቆንጆ የሆነ ደግሞ አለ። እስካሁን ያለነው አንድ ከተማ ነው። ከአዳማ ይበልጣል፣ ከባህር ዳር ይበልጣል፣ ከመቀሌ ይበልጣል፣ ከጎንደር ይበልጣል። እንትን አይደለም፣ ቀላል አይደለም። መንገዱም ይበልጣል። ይሄን የሚያክል ሃይዌይ ያለው ክፍለ ሀገር እኮ የለም። ኢንተርናሽናል ጌም ሊያጫውት የሚችል ነው። የሳር ተከላ ውስጥ ማሰማመር እንደምታዩት ስራ ጀምሯል። የጣራም የሲሊንግ ብረቱ ቆሟል። ይሄ ካለቀ አንድ መለስተኛ ጌም ማጫወቻ አለን። ያኛውን ደግሞ ነገ እናያለን። እነዚህ ነገሮች በአፍሪካ ደረጃ ለምናስባቸው ጌሞች ጠቃሚ ይሆናሉ። ግን መንገዱ ባይሰራ እዚህ አካባቢ ሆቴሎች ምናምን ካልጨመርን ግን ብቻውን በቂ አይደለም። የሚያያዝ ነገር ስለሆነ ዶቶቹን ማየት ያለብን የጎደለውን ደግሞ እያሰብን ለመሙላት ነው። እና ይሄ በዚህ ዓመት ያልቃል ተብሏል። መታችሁ ስታልፉ ለውጡን እያያችሁ ፑሽ ማድረግ ይፈልጋል። መቀመጫው አልቋል፣ ሳሩ አልቋል፣ ፎቆቹ አልቀዋል። ጣራ አልብሶ ማሰማመር ነው የቀረው እንደምታዩት። ታላቁ ሩጫ ብለው በዚህ መንገድ ቢሮጡ ለምሳሌ ሰፊ መንገድ ነው። ነን ስቶፕ ከቨር ታደርጋ እንደ ሜክሲኮ እንትን ሳይኖረው ማለት ነው። አሁን ተመልከቱ። ይሄ ጥሩነሽ ዲባባ የሚባለው ሆስፒታል ነው። ቅድም የረሳሁት ሆስፒታልም አለው። ይኸው እዛ ጋር ሃይዌይ አለ። ይታያችኋል። እዛ ጋር ሃይዌይ አለ። ይኸው እዚህ ጋር ተመልከቱ ሃይዌይ
ይሄ ሃይዌ ማለት አስቱ ጋር የሚወጣ ይሄኛውንና ጎሮን ያገናኛል። እዚህ ጋር ይሄኛውም ሃይዌ ይሄኛውንና ሌላ ቦታ ጎሮን ያገናኛል። ታችም ሃይዌ ያለው ላይ እዛ ጋርም ሃይዌ ያለ እዚህ ጋርም ሃይዌ ያለ ማለት ከጫካውን ግሪነሪውን አሁን አዲስ አበባ ውስጥ ይሄን ፓርክ አታገኝም። ታያለህ እዚህ ጋር ተጠብቋል። በዚህ መንገድ ብትነዱ ባይ ዘ ወይ ከዚህ እስከ ጎሮ ድረስ ፉሊ ግሪን ነው። 100% ኮኔክትድ የሆነ ግሪን ነው የምታዩት በዚህ መንገድ። አሁን ለጊዜው አንጠቀምበትም። ጥሩነሽ ዲባባ የዛሬ 3 4 5 ዓመት መጡ። በጣም አግሪ ነበር ኢንቫይሮመንቱ ቆሻሻ ምናምን ነው። አሁን ግቢውን ይውጭ አካውን ልክ ውጩ ሲያምር ውስጡም አብሮ ይውት። ደንበኛ ሆስፒታል ግሪነሪ ያለው ፓርኪንግ ያለው ይሄ ድሮ እንግዲህ ገጠር ነበር ትዝ ይላችኋል አይደል? ከመንገድ ያለውን ስፋትና ፎቆቹን ይዋቸው አልተገናኘም። ከዚህ ጀምሮ የምታያቸው ሃውሲንጎች አንድም ሻቤ የለውም። እንደዚህ ነው ያው ዲዛይን ችግር አለ፣ የቅብ ችግር አለ፣ ጠበብ አለ። ግን አብዛኛው ቤት ሻቤ አለ። እንደዚህ ነው እኔ የሚያስሰኝ መሰለኝ። አይገናኝም። ይህን ፎቅ አይተህ መሀል ላይ ስፔስ አለ፣ ደግሞ ዛጋ ታገኛለህ። እና ሮንግ ነገር ካደረክ እንኳን ለመጠገን እድል አለ። ድሮ ታስታውሱ ከሆነ ከአዲስ አበባ እዚህ ጋር መድረስ ማለት ዱከም ገባ ነው፣ በጣም እንትን ነው። አሁን እንግዲህ በካቻማኝ ያለ ነው። ይሄው ራውንድ አባውቱ አሁን ይሄን ሳር ስታዩ እናንተ ኖርማል ነው፣ እዚህ መሀል ማየት ኖርማል ነው። እዛ ግን መከራ ነው። ድሪፕ ኢሪጌሽን እቺን ለማምጣት ስቃይ ነው። ይሄውላችሁ ጓዶች ታለፈ እንትን ይታያችኋል። እመኑኝ አፍተር 4 5 ይርስ ልክ ውጭ ሀገር እንደምናየው ሃይዌይ መካከል ይሁጭ አካውንት እዚህ ጋር ይታያችኋል። ኢን 5 ይርስ ይሄ አካባቢ በጣም ጫካ ስለሚሆን ያኛው ሰፈርና የሰፈር ስለማይተያይ በቃ ስትነዳ ታውቃላችሁ፣ መንገድ ሃይዌይ ላይ ያ ፊሊንግ። እኔ ሁሉ የሚያበሳጨኝ የነበረው እንደዚህ አይነት ቦታ የማደሪያ ሽንት መሽኛ ምናምን ነው የሚሆነው ኢትዮጵያ ውስጥ ቦታው እያለ። እዚህ ጋር ግን አሁን ይሄ ዛፍ ግሪን ሌጋሲ ማለት ይሄ ነው። ከግሪን ሌጋሲ በፊት አልነበረም። ይሄ ግሪን ሌጋሲ ይሄን አምጥቷል። ይሄን ኦል ዘ ወይ ታዩታላችሁ። ቅድም ካሳየኋችሁ ቦታ ጀምሮ በኋላ እስከማስገባችሁ ቦታ ድረስ ጥር ትናንሽ እንደዚህ እንደምታዩት ተሰክስጓል። ከአራት አምስት ዓመት በኋላ ቤቱ እየጸዳ በሚሄድበት ሰዓት እዚህ የምናመጣው እንግዳ ምንም ሳናፍር በቃ ሌላ ሀገር እንዳለው ንጹህ መንገድ ግሪን ነገር ላይ መርተን ይላሉ። ይህ ምንም ጥርጥር የለም የሚሆን ነገር ነው። ግን የሁላችን አይን ይፈልጋል። ሆን ብለን መርተን የሚበላሽ ግንባታ ካለ፣ የሚቆረጥ ዛፍ ካለ፣ አጠቃቀም ችግር ካለ እያየን ካላገዝን በስተቀር ግን አይሆንም። አልፎ አልፎ የእናንተን አይንና ጋይዳንስ ይፈልጋል። የዛሬ 10 ዓመት ያ ዛፍ አልነበረም። አያችሁ፣ ያ ሪከመት የተደረገ ዛፍ ነው እንጂ ማዶ የምታዩት ሸፈነው ታያላችሁ። ካሁን ይህ ወጣቶቹ ተመልከቷቸው፣ መናፈሻ ብሎት በቃ ውስጥ ውስጡን መቀመጫ አለ፣ መዝናኛ አለ። ቦት ሳይድ በዚህ ሚዩ አሁን አላደገም፣ ትናንሽ ችግኝ ነው። ግን በአራት በአምስት ዓመት ውስጥ ይሄ ቦታ እንዴት ይሸፈን እንደሚችል በጣም ሰፊ ነው። በዛ ላይ ባይ ዘ ወይ ቀላል ለመያዘው ስፔስ ኦል ዘ ወይ እስከምንሄድበት ነን ስቶፕ። በጣም ትልቅ ስፓሸስ የሆነ ሚዲያን ያለው በደንብ የተተከለ ነገር ታያላችሁ። ከዚህ ጀምሮ ኦል ዘ ወይ ምን ማድረግ አለብን? ማጠጣት አለብን፣ መንከባከብ አለብን፣ እንዳይቆርጥ ማድረግ አለብን። ኦፍኮርስ ሰውም እየጠበቀ ነው አሁን። ሌላ ችግር ምን ታያለ ያላችሁኝ እንደሆነ መንገድ የሚሰራው አዲስ አበባ ውስጥ ለፓርኪንግ ነው። መንገድ ሰርተን መንገዱ በሙሉ ፓርኪንግ ነው እየሆነ ያለው። ይሄን ህግ አበጅተን ወይም ለጊዜው ስፔስ ቦታ ክፍት እየፈጠርን ሰው ገብቶ የሚቆምበት ካደረገ በስተቀር መንገድ ሰርተን መንገድ በመኪና ቆሞ መንገዱ ማንጠቀምበት ከሆነ ሁለት ኪሳራ ነው። እዚህ አደባባይ ጋር ቅድም የነገርኳችሁ እናልፈዋለን። አደባባይ ተመልከቱት። በዚህ ብታዩት ሃይዌይ ጥሩነሽ ዲባባ ጋር የሚወስደው ነው። በሚቀጥለው ራውንድ አባውት ደግሞ ሁለት ሃይዌ አለ። እኛ አንደኛውን ስለምንይዝ አንደኛው አስቱ የሚገባ ነው። እዩ ሚዲያኑን፣ ስፋቱን፣ አበባውን፣ ዛፉን እዩ። ፎቆቹ ይሰሩት ማዶ ፕራይቬት ሴክተር። ቅድም የተነሳው ጥያቄ ይሄ ነው። እንግዲህ ሰው ቤት ይሰራል፣ እኛ መንገድ እንሰራለን፣ ወጣት ዛፍ ይተክላል። ይሄ እየተገናኘ በሚሄድበት ሰዓት የተሰራ ሀገር እናያለን ማለት በሃውሲንጉም፣ በመንገዱም፣ በግሪነሪውም። አሁን ካልተከልን ግን ፎቅ ካለቀ በኋላ ብንል ይሄ ነገር 5 10 ስለሚፈልግ
አይደርስልንም ያው አስቱን ተዋቀዘው አስቱን አንድ ዛፋን ነበር አሁን በታዩስ ፉሊ በቃ ሌላ ነገር ነው ይመስለው ውስጡ በደንስ ብትመረከቱ በጣም አያችሁ ዛፉን ጫካ ሆኖ አንዳል ከተማርሻ ባይዘው ያው ምንልበት በሙሉ all the way connected አንድም ቦታ ያልታረሰ አጣገኝ ዘንድሮ ክረምት የታረሰ ቦታ አሁን ባጣ ተጀምሯል ታረሰ ማጣ ተጀምሯል ካርሶ አደረው በቃ ቦታውን እየወሰዱ አርካሚ የሆነው ስራ አሱ ነው ምናልባት ቢታረስ ይችላል ያምራል እኛ ምንልበት በዚህኛው መንገድ ነው ግን እዚህም ሃይዌይ በዚህም ተወከቱ አያችሁት ኮየ ፈጨኝ ይባለው ኤም ሃይዌይ ነው ያም ሃይዌይ ነው ኤም ሃይዌይ ነው ምን ይያልኳችሁ ነው ዘሆል አቃቂ ስነዳ ነንስቶፕ ሚዲያኑ ግሪን ሃይዌይ ኮኔክቲቪቲ ያለው መንገድ አይየን ማለት ነው ይሄ ኢትዮጵያ ውስጥ ህልም ነው ነበር አልነበረም ግን ይሄ በቂ ነው ወይ እዚህ ቦታ መሆን ሌላ ቦታስ ምን እየተደረገ ነው ያለው እንዴት እናገናኘው ሚለው ቀጣይ ስራ ይሆናል በጣም በጣም እንድታዩ ምፈልገው ይሄን ቦታ ነው ይሄ በመላኩ ፓርክ ውስጥ ነው የሚያልፈው የቦሌ ለሚ ኢንደስትሪያል ፓርክ ሚባለው ሌፍት እና ራይት ከፍሎ የሚያልፍ መንገድ ከዚህ ቀደም አልፎ የሚሄድበት አልነበረው አሁን ግን ድልድይ ስለገነባን እንሻገርበታለን ቦታው ገና ስላልተሰራ ክፍት ስለሆነ ይውታውን በቀኝና በግራ አሁን እኛ ምን ተቃጥቀው ኦሮሚያን ተውትና ራስ አዲስ አበባ ይሄን የሚያክል ስፔስ ስራ ላይ ሳይውል ነው አሁን ስለቦታው ምን ተቃጥቀው ዝም ብላችሁ ስታዩት ምን ልንሰራበት እንደምንችል አይታገኛላችሁ ይሄ የዛሬ 2 ወር ተኩል 3 ወር 2 ወር ማክሲመም ሚዲያኑ 0 ምንም አልነበረውም አዲስ መንገድ ስለሆነ በሁለት ወር ጊዜ ውስጥ ነው ሳርተ ተክሎ ምናምን ብሎ እንደዚህ እየሆነ ያለው ካልቸሩ ሁሉም ጋር እየደረሰ ማለት ነው ዩስ ቤዙን all the way ክፍት ነው አገሩ መንገድ ዳር ነው እንጂ ተሰራው ስራ ወደዚህ ተዋልከት ተሰርቶ ተይዞ ሳይሆን በቃ መንገድ ዳር ተሸፍኖብን መንገድ የለም አናቀውም እኛም ነው ባንድ መንገድ ነው አገሩን እናስበው በመናቀው መንገድ ብቻ ነው ከዛ ውጭ ወጣ ብለን ስናይ ግን በጣም ሰፊ ሊለማ የሚችል ሊሰራበት የሚችል ያለን የሃውሲንግ ችግር ሊፈታ የሚችል ቦታ አለ ከዚህ ጀምረ የስታርታፕስ ከዚህ ጀምረ መላኩ it goes all the way down በጣም ትልቅ ካምፓስ ነው በደንብ አጥሩን ግሪነሪውን ዛፉን ካስተካከል ከፓርኮቻችን ይበልጥ ነው ከዚህ ጀምረ ታየዋለህ ምን እንደሚያክል ሼድ ነው በቃ የተደራጁ የገቡም ይሰሩበት ማለት ነው ይሄን በዚህ አመት ያልቃል ነው እቅዱ 7 ቢሊዮን ብር ኢንቨስትመንት ነው አይዲያ ያላቸው ትንሽ ብር አግኝተው ነሱም ቦታ ካላመቻቸን በስተቀር ዝም ብሎ ፓርክ ምናምን ብንል ይሄ በየከተማው አንዳንድ ቢኖርን ለምሳሌ 10,000 ሰው ካስተናገደ ሙፈሪያት ያላት ፖሊስ ተምሮ እዚህ ገብቶ ትንሽ የብድር አግኝቶ ከመቶ ሰው ወደ 100 ሰው ከሆነ 10 ሰው ከሆነ እሱ ደግሞ ሰው ይቀጥራል ማለት ነው ይሄድልኝ ወደ 300 ሜትር የሚጠጋልኝ ነው ያሰራር ስርዓቱ ሁለት ወይ መሆኑ ሳይሆን ወክዌ ያለው እንደምታዩት ከዛ ጋር የምታዩ ወክዌ አንድ ሰው ባይክ እየነዳ ወክ እያደረገ ሳይከለከል ነው all the way የሚቀጥለው ብሪጁ አይከለክለው አይ ወክዌው በዛ ሳይድ ነው ሬዳሽ መጥቷል ይሰሩ ጀምረውታል አሁን እንድታዩን ፈልገው ዝም ብሎ ብሪጅ መሆኑ ብቻ ሳይሆን ዝምቱ ብቻ ሳይሆን ገደሉን ታየዋለህ ምናው ሲወራ ድሮ ሲወራ የነበረው በሚዲያ አጋነም እናስባቸው ፕሮጀክቶች አሁን ካለው አንጻር ስታይ ምንም እዚህ ግባም ይባላል አይደል
እና ይሄ ብሪጅ እዚህ ጋር አለ አይደል? ቀደም አይተን አይደል? አፍተር ማክሲመም ኦፍ 5 ሚኒትስ አሁንም ብሪጅ አለ። ይሄን እየሰሩ ያሉት ደሞ መሰለ እግር ያስቀምጡ ትልቀት ብቻ ቆይ አይደለም። ይሄን ፋውንዴሽን እየሰሩ ያመጡ ቁጭ ቁጭ የሚያደርጉት ብሪጅ ሲባል ይሄ የለመነው አይነት አይደለም። ይሄ እንዳለመጡ ይቀመጣል፣ ያ ይቀመጣል፣ ያ ይቀመጣል። ባንዴ በቃ ተገናኝቶ አልኋል። አሁን አቃቂን ከከተማ ጥለን ወደ ቦሌ የምንገባው ትንሽ ከአንድ 5 ደቂቃ በኋላ ወደ ቦሌ እንገባለን። አቃቂ ግን በፈለከው መንገድ በመሃልም ብትገናኝ በቀኝም በግራም ብትገባ not only connected green እና highway ብቻ ነው። ምንም ጠባብ የሚባል መንገድ የለም፣ ሙሉ በሙሉ highway ብቻ ነው። የተነሳ ነው ግን እኛ እየተከተል አሳምር አስፋ አጥራት ጥር ካላል ነው ሌላ መርካቶ ይሆንና ነው ደግመን ከአስራት ባን እናፈርሳለን። እሱ እንዳይፈጠር ነው ፎሎ አፕ የሚያስፈልገው። አሁን ኢትዮጵያ ውስጥ ያለው አንዳንድ ቦታ መንገድ የሚያስፈልግ ቦታ አለ፣ መንገድ የለም፣ ምርቱ ያወጣም። ለምሳሌ እንደ ባሌ አይነት ብትወስድ እንግዲህ የሌለ ነገር የለም። ባሌን ያያችሁ አይታችኋል፣ ግን በምን ታወጣዋለህ? ሌላ አካባቢ ደግሞ መንገዶች ምናምኖች አሉ፣ ግን ደግሞ የሚወጣ ነገር የለም። ሌላ እንድታዩ የምፈልገው ነገር የተሰጣቸው አሳይመንት በጥቂት ወራት ጊዜ ውስጥ ይህንን ገደሉን ቅድም ደመቀ ሪቨር ያልከውን የአንፊ ፎርም ሰርተው ዛፍ እንተክሉበት ነው። ይሄንን ቦታ ቅድም እንዳልኩ መሙላት ይከብዳል፣ በጣም ሰፊ ስለሆነ። አዮ በጣም ትልቅ ነው እንትኑ፣ ሆሪዞንታሉ ይከብዳል። ግን ይሄን ልክ እንደ አንፊ ፎርም አድርገው እዚህ ውስጥ ማለት ነው። አዮ እዚህ ውስጥ እንደ ደረጃ ደረጃ አድርገው ያሁን ይመስላል። እዚህ ጋር ይወል አሁን እቺኛው ሞልተን ዛፍን ብንተክል ግሪንም ብናረጋት እስከታችኛው ድረስ በደረጃ በዛ በኩል ተመልከቱ። ምንድነው ከላይ የመጣው ውበት ሳይበላሽ ይሆናል፣ ሳይለዝበት ኮንክሪቱ። ይሄንን ከሰራን እኛ በየክፍለ ሀገሩ በተለይ ሰሜን አካባቢ ያሉ መንገዶች የሚያቅተን ነገር የለም ማለት ነው። ይሄው በቃ ሰራ ነው። ርዝመት ተመልከት፣ ቁመት ተመልከት። እንደዚህ አይነት ብሪጅ አቃቂ ብቻ አስተውላችሁ ከሆነ 78 አይታችኋል። እንዴት እያየሽ ነው አላውቅም እንጂ አንድ ከተማ አንድ ክፍለ ከተማ ውስጥ ማለት ነው ርዝመቱም አክቹዋሊ ይሄ ትልቁ ትልቁ ነው ርዝመቱ። እዛች ጋር ደግሞ አለች 100 ምናምን ሜትር አሳያችኋለሁ። ይሄንኑ ነገር ይሄንኑ ካልቸር እያስፋፋን ልማትና ብልጽግናን ማምጣት ነው። እዚህ ጋር እንዴት እንደማሳያችሁ ያ ድልድይ አለ ይታያችኋል። አያችሁ እዚህ ዲስታንስ ውስጥ ሌላ ድልድይ አለ። ይሄ መንገድ ቀጥታ እዛሽ ኮንዶሚኒየም ጋር ብትደርሱ ቀለበት መንገዱ ቅድም የገባንበት ቀለበት መንገድ ኦልሞስት ተገናኝቷል፣ መሄድ ይቻላል። ዋናው ቅድም ከጀመርንበት ጀምሮ ዞረ መተር እዚህ ድረስ አቃቂ ነው። ልክ እቺ ስንጀምር ቦሌ ክፍለ ከተማ እንገባለን። በነገራችን ላይ ድሮ ቦሌ እና አቃቂ በዚች መንገድ እጦት ምክንያት አይተዋወቁ። አቃቂና ቦሌ ሲምለስሊ ምንም ሳንንገራገጭ በሃይዌይ ኮኔክትድ ነው። እዚህ ጋር ቤት አለ፣ እዚህ ጋር ጫካ ተመልከቱ ፓርኩ። ይሄ መርካቶ አታይም፣ ፒያሳ አታይም። መጠበቅ ነው ይሄን ግሪነሪ ቢኮዝ እነዚህ ቤቶች ተሰርተዋል። ይሄን ሳነካ ብትጠብቀው እንዳይገነባ ብናደርገው ከተማ መሀል የሚታይ ፓርክ አለ ማለት ነው። አሁን በጣም እንድታስተውሉ የምፈልገው የዛሬ ጥቂት ወራት በፊት እዚህ ኮንዶሚኒየም አክሰስ ማድረግ አይቻልም። ከዚህ አደባባይ ጀምሮ አሁን ባለው ቦታ ዋናው ቦሌ እንኳን እንደዚህ አልተሰራም። በጣም የሚያስደነግጠው የፎቁ የከተማው እንትን ቦሌ ቡልቡላ የሚባለው አካባቢ ማለት ነው። አሁን የመሀሉን ግሪነሪ ሲያልቅ ወኮዩ ሲያልቅ ዘሊስት የሚባለው ኮንዶሚኒየም ነው። ከኮንዶሚኒየም ወጣ ካልን ጊዜ ጀምሮ ግን በጣም ቢዩቲፉል የሆነ ኒው ሲቲ እናያለን። በዚህም ገብተን በአቃቂ ብንወጣ በዚህም ወጥተን ሲኤምሲ ብንሄድ ተያይዟል ማለት ነው። አሁን ይሄ ፎቅ ቦሌ ያለ ወይ ነው እንደዚህ አይነት ጽድት ብሎ መንገዱ ወኮይ እንደዚህ የተገናኘ ያላለቁት እንደተጠበቀ ሆኖ እየተሰራ ያለበት ፍጥነትና ታይፖቹ በጣም የሚገርሙ ናቸው። ይሄ እንግዲህ ገጠር ነው፣ ፐሪፈሪ የሚባል ቦታ ነው ከእኛ ከምናውቀው ሜክሲኮ ቦሌ ምናምን። አሁን ግን ሜክሲኮ እንደዚህ ነው ወይ?
ቦታዎች አሉ ከቦታዎች እዚህ አካባቢ ለቋስ ሜዳ እንዲሆኑ እኛም ተዋ ስታዲየም ያለ ተናንሾቹ በቃ እንደዛ ክፍት ይሁን እዚህ ቦታ ፎቅ ላም እንዳይሰራ ልጆች መጫወቻ እንዳያጡ ነው ክፍቷን ቦታ መጠበቅ ያስፈልጋል ፎቅ ብቻ እንዳይሆን ይሄ ግሬ ከሆነ ዋጋ የለውም እየደለደን ዛፍ መጥቶ ያስፈልጋል ሩተኛ ሙዚቃል እዚህ ጋር ወደ ግራ ብታዩ ትንሽዬ ቦታ ናት እቺ ምጣት ቦታ ማለት ነው እንደዚህ አልፎ አልፎ ክፍት እያደረግን ፓርክ እያደረግን ካልሄድን የፎቅ በፎቅ ከተማ ከሆነም ዋጋ የለውም አይታችሁ እንዳትነኩ ትከሉ ምናምን መባል ይፈልጋል አሁን እኔም የሄድበት ነው ይላለሁ እኔም ማላየውን ደግሞ እናንተ ማለት አለባችሁ እንደዛ እያደረግን ስንሄድ ነው የምንፈልገው ነገር የምንፈጥረው ፎቁ ሰርተውታል ፕራይቬት ሴክተሩ ግን በቃ ቤት ብቻ ሀገር አይሆንም ይሄ በሙሉ አሁን ግሪን ቢሆን አካባቢውን በደንብ ብልግ ያደርገዋል ፎቆቹና ኢንቫይሮንመንቱ ይስማማሉ ማለት ነው ሰው በረንዳውን እያጸዳ ግሪን ያደርገው ሄደ ወደ ቡራዩም ብነዳ ወደ ሲኤምሲ ብነዳ ኦልሞስት ነው ማውራችሁ በሃይዌይ ኮኔክተር በአስር ዓመት ውስጥ የተገናኘ ነገር እንፈጥራለን ፓርኪንግ ችግር አለ በጣም መንገድ ይወት መታየት ፓርክ የሚያደርጉት መቀየር አለበት ላይፍ ስታይል ችግር አለ መቀየር አለበት እሱን እያደረግን ከሄድን የምናስባትን ቢዩቲፉል አገርም ከተማም እናያለን የሚል ጠንካራ እምነትና ተስፋ ስለነበረን ጊዜ ጋር እናመሰግናለን።